በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዓለማት በፊት የነበርክ ዓለማትንም አሳልፈ ለዘላለም የምትኖር ሕያው ጌታ አንተ እናመሰግንሃለን። በቸርነት የማይገባንን እየሰጠ በአባትነትህም እየተንከባከብክ በረኝነትህም ነፍሳችንን እየመለስክ ፈልገህ ስላገኘህን ተመስገን። እግዚአብሔር ሆይ በሚያስፈልገን ነገር ሁሉ ስለሞላህልን ተቀያያሪ የሆነውን አመላችንን ሁሉ ስለታገስክልን በይቅርታህና በምሕረትህ ብዛት የዛሬ ሰው ስላልከን ተመስገን። የፊትህን ብርሃን የምንፈልግ ከእጅ በረከት ለመጥገብ በክንድህም ረድኤት ለመታገዝ አንተን ተስፋ የምናደርግነንና ባሪያዎችህን በመልካም አስበን። እስራኤልን ቀይ ባህር ከፍለ ዮርዳኖስን ገስጸ ኢያሪኮን አፈራርሰ ባለ ርስት ያደረግ የያዕቆብ አምላክ እንደ ቀይ ባህር የተንጣለለውን አቤቱ ሆይ የትውልድህን መከራ ሁሉ እንድትከፍለው እንደ ዮርዳኖስ የሚያገሳውን አላሳልፍ የሚለውን የፈተናውንም ቀን የሚተናነቀውን የመጨረሻውን ትግል ድል እንድትነሳው እንደ ኢያሪኮ አፍና አፍንጫውን ያጣንለትን የሚገዳደረውን መከራ ድብልቅልቅ ያለውን ጉዳያችንን ሁሉ በስመ ኃይል በደም ጉልበት እንድታፈራርሰው እንማጸናሃለን። አቤቱ ሆይ አንድነትን እንድትሰጠን ሕዝብህን እንድትባርክ በመውጣት በመግባት አንተን የምናንጸባረቅ አንተን ለዓለም የምናሳይ የክብርህ መገለጫዎች ምድራዊ ኪሩብ እንድታደርገን እንለምናሃለን። አዎ ጌታ ሆይ ከሩቅ አገር የጠራህን በፍቅር ገመድ የሳብከን በትከሻ ላይ የሚያሳርፍከን በልብህ ርስት የሰጠህን በሚያጽናና ቃል የተናገርከን መልካሙን ገበታ ንጹሕን ምንጭ የጠቆምከን ጌታ እግዚአብሔር ሆይ ምስጋና ላንተ ይሁን። እንደ ወጣንና እንደ ባዘን እንዳንቀር የሲኦል ራት የዲያብሎስ መቀለብ እንዳንሆን ባዳኝነት በቤዛነት ስለረዳህን የአዳም መድኃኒት የሰው ልጆች ሁሉ ፈዋሽ እግዚአብሔር ሆይ ምስጋና ላንተ ይሁን። ትክክል ነን ብለን በጠፋንበት ዘመን ሁሉ እኛን ለማስተማር ሳትደክም ስላቀናህን ቅኑን መንገድ ስላሳየህን ሕይወትን በዚህ በኩል ነው ስላልከን በእውነት ምስጋና እናቀርብልሃለን። የተወደድክ አምላካችን ሆይ በጻድቅ ፍርድህ ስለታደግካቸው ጌትነትህን ስለገለጥክባቸው እግዚአብሔር ይረዳኛል ብለው ተስፋ አድርገው ስለደረስክላቸው ሰዎች ሁሉ ምስጋና ላንተ ይሁን። አንተን በጽድቅ የማያውቅህ አንተም በፍርድህ ማወቁ አይቀርምና ፍጥረት ሁሉ ከአንተ ተለይቶ አይቀርምና ለጽድቅ መባነንን ስጠን። እንደ ቸርነትህ በራስህ ፍቅር ስለወደድከን በራስህ መሥዋዕትነት ለመንግሥትህ ለርስትህ ስላበቃህ እናመሰግንሃለን። በእውነት እንወድ ዘንድ አንተን መውደድን በእውነት እናምንህ ዘንድ አንተን ማመንን እባክህ አድለን። ለዘመናችን መብራት፣ ለቤታችን ሰላም፣ ለኑሯችን ሁሉ አቅም እንድትሆን አቤቱ እንጠይቅሃለን። አዎ ጌታ ሆይ ለሰው የማይቻለው ለአንተ ግን ቀሊል የሆነ ከሰው ቃል ይልቅ ያንተ ቃል የሚበረታ ከሰው ጉልበት ይልቅ ያንተ ጉልበት የሚያሸንፍ ጌታ እግዚአብሔር ሆይ በእውነት እጅግ እናመሰግንሃለን። ስለተፈጸመ ተስፋችን፣ ስለሰመረ ጸሎታችን፣ በፊትህ ስላረገ መሥዋዕታችን ተመስገን። ብቻችንን እንወጣ ዘንድ ስላልተውከን በመውጣታችን ስለቀደምክልን በመግባታችን በራችንን ስለቆለፍክልን መወርወሪያውንም ጽኑ ስላደረክልን እናመሰግንሃለን። ያልተደፈርነው አጥር ቅጥር ስላለን ጠባቂ ሹመኛም ስላለን አይደለም፣ አንተ ጠባቂያችን አንተ ትጉህ እረኛችን ስለሆንክልን ነው። በስውር እየመከርከን በአደባባይ የምታከብረን በስውር የለመነውን በአደባባይ የምትመልስልን ከሰሙን ይልቅ የሰማህን ከተወዳጁን ይልቅ የቀረብከን አንተ ነህ። እንደኛ ያለ ሞልቷል፣ እንዳንተ ያለ ግን አይገኝም። አቤቱ አሁንም ይቅር እንድትለን የጉብኝትም ዘመን እንዲሆንልን በየስፍራው ስለሚወድቁት ወገኖቻችን፣ ስለሚፈሰው የንጹሐን ደም፣ ስለሚጨነቁ ድሆች፣ ፍርድ ስላጡ መበለቶች ሁሉ አቤቱ አዘኔታ ከሰማይ እንዲሆንልን እንጠይቃለን። ልባችንን በመንፈስ ቅዱስ እንድትገዛ ቀንበራችንን እንድታነሳ ስራታችንን እንድትፈታ ሸለቆአችንን እንድትሞላ ጓዳችንን እንድትፈውስ
በምንልበት ሁሉ ፈውስን እንድታደል እንለምንሃለን። ጌታ ሆይ ብልና ኩብኩባ የበላቸውን እነዚያን ዓመቶቻችንን በቸርነት አድሳቸውና የካሳ ዘመን ለባሪያዎች እዘዝልን። ጨለማ የማያሸንፍ እውነተኛ የሕይወት ብርሃን የሆንክ የመጽናናት አምላክ ሆይ ባሪያዎችን አበርትተህ አጽናንተህ የዛሬ ሰው ስላልከን ምስጋና እናቀርብልሃለን። ጌታ ሆይ በተከፋንበት፣ ባዘንበት፣ በተጎዳንበት ነገር ሁሉ በእናቱ እቅፍ እንዳለ ሕፃን ስላባበልከን፣ አይዟችሁም ስላልከን፣ የተሻለ ቀን እንዳለ በተስፋ ስላበሰርከን፣ ነፍሳችንንም በሰላም ስላሳደርካት እናመሰግንሃለን። የተወደድክ አምላካችን ሆይ ያዘኑትን፣ የተሰበሩትን፣ በብዙ የሕይወትና የኑሮ ውጣ ውረድ ውስጥም የሚያልፉትን ሁሉ አቤቱ አስብልን። የዘላለም አምላክ እግዚአብሔር ሆይ ስንቱን ታሪክ ያሳለፍክ፣ ስንቱን ጦረኛ ቁም ያልክ፣ ስንቱን ትዕቢተኛ ያዋረድክ፣ ስንቱን ነፍሰ ገዳይ የገደልክ፣ ከችግራችን በላይ ባለ አቅም ባስጨነቀን ነገር ላይ ጌታ የሆንክ እግዚአብሔር ሆይ እባክህ የአልቃሾች እንባ ወደ ዙፋን ዛሬ የሚድረስ ስሜትና እውነት ቅዱስና ርኩስ በተቀላቀለበት በዚህ ዘመን የሚያዋጣን አንተን ብቻ መከተል ነውና እባክህን በቀደምክበት አስከትለን ልባችን በአለቱ ቃል ላይ መስረትልን። እንደ መስኖ ውሃ በየመንገዱ እንዳንቀየስ፣ ብልጥ እንዳይመራን፣ አፈቅቤ እንዳያቀልጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ አንተ ብቻ ምራን። እንዳልታመመ አድርገህ ፈውሰን፣ እንዳልበድል አድርገህ ማረን፣ እንዳልደከመ አድርገህ አበርታን። ይህ ሁሉ ወፈ ሰማይ በልቶ የሚያድረው ባንተ ነው። ይህ ሁሉ ሆደ ባሻ ጨርቁን ጥሎ ያልሄደው፣ ይህ ሁሉ ምስኪንን ባው የሚታበሰው ባንተ ነው። አፍቅሮ ጥላቻን አምኖ ክህደትን የሚያስተናግደው እንደገና ወደ ቀልቡ የሚመለሰውም ባንተ ነው። ለቤተሰሪው ምሰሶን የምትይዝለት፣ ጠባቂውን የምትጠብቅለት፣ ለአፍቃሪው ፍቅር የምትሰጠው፣ ሰውን ለልጁ ደግ ያደረግከው ይህ ሁሉ ባንተ ነው። በአደጋ ውስጥ በሰላም የምንጓዘው፣ በሞት ጥላ ሀገር ውስጥም የምንጠበቀው፣ በድካም ሕይወት ዛሬም አለው የምንለው ባንተ ነው። ድሀ አደጉ የማይሞተው፣ ጎዳና የወደቀው እንቅልፍ የሚያገኘው ባንተ ነው። የጨለመው ቀን እየፈካ ተስፋ እንደገና የሚያበራው ባንተ ነው። ያለ አጥር የምንጠበቀው፣ ያለ በር የምንከለለው አማኑኤል ሆይ ባንተ ነው። አንተ የሰጠህንን ማንም አይነጥቀንም፣ አንተ ከልክለህንም ማንም አይሰጠንም። ይህንንም የምንናገረው ባንተ አቅም ነው። የሰጠህንን ዘመን አቤቱ ሆይ እንደ ቸርነት ለበረከት አድርገው። ሰምተህ የምትረዳ የዘላለም አምላክ፣ አይተህ የምታነሳ የእስራኤል አምላክ እግዚአብሔር ሆይ በዘመናችን እንደሚያውድጣን ኑሯችንን ያጣፈጥክልን፣ በመንገዳችን እያበራህ የቀደምክልን፣ ጨለማና እንቅፋት በሆነብን ነገር መሰናክሉንም አንተ አንስተህ ስላሳለፍከን ጌታ ሆይ እጅግ እናመሰግንሃለን። እንደ ምሕረትህ ታላቅነት ብዙ በደላችንን ይቅር ስላልክ፣ ተራራ የሆነብንን ነገር እየደለደልክ፣ ልባችን ሲታወክ ሰላምን እየሰበክ የዛሬ ሰው ስላልከን እናመሰግንሃለን። ሰውን በመውደድ የታወቅ እግዚአብሔር ሆይ የተፈራ ግርማዊ የተወደድከ ሞገሳዊ ሆይ ዓይን አይቶ ጆሮ ሰምቶ ባዘነበት ሁሉ ይቅርታ እንድታደርግልን፣ መዓትህን በምሕረትህ ቁጣህንም በትዕግሥት እንድትለውጥልን አቤቱ እንጠይቃለን። የሰው ዘር ሁሉ እየተጨነቀ ያለውን በሕይወቱ ውጣ ውረድ የሚያልፈውን በሕመም በሰቆቃ በረሃብ በስደት ያሉትን ሁሉ ዛሬ ጌታ ሆይ ሁሉን በምትደግፍ ሁሉም በምታጠግብ እጅ ደግሞ እንድትጎበኛቸው እንለምንሃለን። ምን ይዤ በፊትህ ልቅረብ የሚለውን በራሱ አፍሮ የሸሸውን ሁሉ አንተ የንስሐ መንፈስ ሰጥተህ በይቅርታ ደግፈህ ከሩቅ የሚመጣውንም ልጅህን ሩጠህ ተቀበለ የቆሸሸውንም ልብሱን አውልቀህ በኪዳነ በእረፍት በቅዱሳት ምስጢራት ሁሉ ሕይወትንና እረፍትን እንድትሰጠው አቤቱ ሆይ እንጠይቃለን። ስለ ቸርነትህ በተሸነፍንበት ነገር ማሸነፍን፣ በደከምንበት ነገር መበርታትን ለባሪያዎች አድለን። የሰጠህንን ዘመን ሁሉ ባርክልን፣ ከክፉ ሁሉ አድነን።
ያንተ ጣት፣ ያንተ እጅ፣ ያንተ ክንድ ከኛ ጋር ትሁን። በጨለማ ውስጥም መሻገርን፣ በጦርነት ውስጥም በሰላም ማለፍን፣ በወጀቡ ውስጥም ባንተ ተሳፍሮ ማምለጥን ለባሪያዎች አድለን። ከምንሰማው ከምናየው መከራና ፈተና በቸርነት ጋርደን። ክብርም ያንተ ነው፣ መንግስትም ያንተ ነው፣ ኃይልም ያንተ ነው፣ ስልጣንም ያንተ ነው። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዓለማት በፊት የነበርክ ዓለማትንም አሳልፈ ለዘላለም የምትኖር ሕያው ጌታ አንተ እናመሰግንሃለን። በቸርነት የማይገባንን እየሰጠ በአባትነትህም እየተንከባከብክ በእረኝነትህም ነፍሳችንን እየመለስክ ፈልገህ ስላገኘህን ተመስገን። እግዚአብሔር ሆይ በሚያስፈልገን ነገር ሁሉ ስለሞላህልን፣ ተቀያያሪ የሆነውን አመላችንን ሁሉ ስለታገስክልን፣ በይቅርታህና በምሕረትህ ብዛት የዛሬ ሰው ስላልከን ተመስገን። የፊትህን ብርሃን የምንፈልግ ከእጅ በረከት ለመጥገብ በክንድህም ረድኤት ለመታገዝ አንተን ተስፋ የምናደርግነንና ባሪያዎችህን በመልካም አስበን። እስራኤልን ቀይ ባህር ከፍለህ ዮርዳኖስን ገስጸህ ኢያሪኮን አፈራርሰህ ባለ ርስት ያደረግ የያዕቆብ አምላክ እንደ ቀይ ባህር የተንጣለለውን አቤቱ ሆይ የትውልድህን መከራ ሁሉ እንድትከፍለው እንደ ዮርዳኖስ የሚያገሳውን አላሳልፍ የሚለውን የፈተናውንም ቀን የሚተናነቀውን የመጨረሻውን ትግል ድል እንድትነሳው እንደ ኢያሪኮ አፍና አፍንጫውን ያጣንለትን የሚገዳደረውን መከራ ድብልቅልቅ ያለውን ጉዳያችንን ሁሉ በስመ ኃይል በደም ጉልበት እንድታፈራርሰው እንማጸናሃለን። አቤቱ ሆይ አንድነትን እንድትሰጠን ሕዝብህን እንድትባርክ በመውጣት በመግባት አንተን የምናንጸባረቅ አንተን ለዓለም የምናሳይ የክብርህ መገለጫዎች ምድራዊ ኪሩብ እንድታደርገን እንለምናሃለን። አዎ ጌታ ሆይ ከሩቅ አገር የጠራህን በፍቅር ገመድ የሳብከን በትከሻ ላይ የሚያሳርፍከን በልብህ ርስት የሰጠህን በሚያጽናና ቃል የተናገርከን መልካሙን ገበታ ንጹሕን ምንጭ የጠቆምከን ጌታ እግዚአብሔር ሆይ ምስጋና ላንተ ይሁን። እንደ ወጣንና እንደ ባዘን እንዳንቀር የሲኦል ራት የዲያብሎስ መቀለብ እንዳንሆን ባዳኝነት በቤዛነት ስለረዳህን የአዳም መድኃኒት የሰው ልጆች ሁሉ ፈዋሽ እግዚአብሔር ሆይ ምስጋና ላንተ ይሁን። ትክክል ነን ብለን በጠፋንበት ዘመን ሁሉ እኛን ለማስተማር ሳትደክም ስላቀናህን ቅኑን መንገድ ስላሳየህን ሕይወትን በዚህ በኩል ነው ስላልከን በእውነት ምስጋና እናቀርብልሃለን። የተወደድክ አምላካችን ሆይ በጻድቅ ፍርድህ ስለታደግካቸው ጌትነትን ስለገለጥክባቸው እግዚአብሔር ይረዳኛል ብለው ተስፋ አድርገው ስለደረስክላቸው ሰዎች ሁሉ ምስጋና ላንተ ይሁን። አንተን በጽድቅ የማያውቅ አንተም በፍርድህ ማወቁ አይቀርምና ፍጥረት ሁሉ ከአንተ ተለይቶ አይቀርምና ለጽድቅ መባነንን ስጠን። እንደ ቸርነትህ በራስህ ፍቅር ስለወደድከን በራስህ መስዋዕትነት ለመንግሥትህ ለርስትህ ስላበቃህ እናመሰግንሃለን። በእውነት እንወድ ዘንድ አንተን መውደድን በእውነት እናምንህ ዘንድ አንተን ማመንን እባክህ አድለን። ለዘመናችን መብራት፣ ለቤታችን ሰላም፣ ለኑሯችን ሁሉ አቅም እንድትሆን አቤቱ እንጠይቅሃለን። አዎ ጌታ ሆይ ለሰው የማይቻለው ለአንተ ግን ቀሊል የሆነ ከሰው ቃል ይልቅ ያንተ ቃል የሚበረታ ከሰው ጉልበት ይልቅ ያንተ ጉልበት የሚያሸንፍ ጌታ እግዚአብሔር ሆይ በእውነት እጅግ እናመሰግንሃለን። ስለተፈጸመ ተስፋችን፣ ስለሰመረ ጸሎታችን፣ በፊትህ ስላረገ መስዋዕታችን ተመስገን። ብቻችንን እንወጣ ዘንድ ስላልተውከን፣ በመውጣታችን ስለቀደምክልን፣ በመግባታችን በራችንን ስለቆለፍክልን፣
መወርወሪያውንም ጽኑ ስላደረክልን እናመሰግንሃለን። ያልተደፈርነው አጥር ቅጥር ስላለን ጠባቂ ሹመኛም ስላለን አይደለም። አንተ ጠባቂያችን፣ አንተ ትጉህ እረኛችን ስለሆንክልን ነው። በስውር እየመከርከን በአደባባይ የምታከብረን፣ በስውር የለመነውን በአደባባይ የምትመልስልን፣ ከሰሙን ይልቅ የሰማህን ከተወዳጁን ይልቅ የቀረብከን አንተ ነህ። እንደኛ ያለ ሞልቷል፣ እንዳንተ ያለ ግን አይገኝም። አቤቱ አሁንም ይቅር እንድትለን የጉብኝትም ዘመን እንዲሆንልን በየስፍራው ስለሚወድቁት ወገኖቻችን፣ ስለሚፈሰው የንጹሐን ደም፣ ስለሚጨነቁ ድሆች፣ ፍርድ ስላጡ መበለቶች ሁሉ አቤቱ አዘኔታ ከሰማይ እንዲሆንልን እንጠይቃለን። ልባችንን በመንፈስ ቅዱስ እንድትገዛ፣ ቀንበራችንን እንድታነሳ፣ ስራታችንን እንድትፈታ፣ ሸለቆችንን እንድትሞላ፣ ጓዳችንን እንድትፈውስ፣ በምንልበት ሁሉ ፈውስን እንድታደል እንለምንሃለን። ጌታ ሆይ ብልና ኩብኩባ የበላቸውን እነዚያን ዓመቶቻችንን በቸርነት አድሳቸውና የካሳ ዘመን ለባሪያዎች እዘዝልን። ጨለማ የማያሸንፍ እውነተኛ የሕይወት ብርሃን የሆንክ የመጽናናት አምላክ ሆይ ባሪያዎችን አበርትተህ አጽንተህ አጽናንተህ የዛሬ ሰው ስላልከን ምስጋና እናቀርብልሃለን። ጌታ ሆይ በተከፋንበት፣ ባዘንበት፣ በተጎዳንበት ነገር ሁሉ በእናቱ እቅፍ እንዳለ ሕፃን ስላባበልከን፣ አይዟችሁም ስላልከን፣ የተሻለ ቀን እንዳለ በተስፋ ስላበሰርከን፣ ነፍሳችንንም በሰላም ስላሳደርካት እናመሰግንሃለን። የተወደድክ አምላካችን ሆይ ያዘኑትን፣ የተሰበሩትን፣ በብዙ የሕይወትና የኑሮ ውጣ ውረድ ውስጥም የሚያልፉትን ሁሉ አቤቱ አስብልን። የዘላለም አምላክ እግዚአብሔር ሆይ ስንቱን ታሪክ ያሳለፍክ፣ ስንቱን ጦረኛ ቁም ያልክ፣ ስንቱን ትዕቢተኛ ያዋረድክ፣ ስንቱን ነፍሰ ገዳይ የገደልክ፣ ከችግራችን በላይ ባለ አቅም ባስጨነቀን ነገር ላይ ጌታ የሆንክ እግዚአብሔር ሆይ እባክህ የአልቃሾች እንባ ወደ ዙፋን ዛሬ የሚድረስ፣ ስሜትና እውነት ቅዱስና ርኩስ በተቀላቀለበት በዚህ ዘመን የሚያዋጣን አንተን ብቻ መከተል ነውና እባክህን በቀደምክበት አስከትለን፣ ልባችን በአለቱ ቃል ላይ መስረትልን፣ እንደ መስኖ ውሃ በየመንገዱ እንዳንቀየስ፣ ብልጥ እንዳይመራን፣ አፈቅቤ እንዳያቀልጠን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ አንተ ብቻ ምራን። እንዳልታመመ አድርገህ ፈውሰን፣ እንዳልበድል አድርገህ ማረን፣ እንዳልደከመ አድርገህ አበርታን። ይህ ሁሉ ወፈ ሰማይ በልቶ የሚያድረው ባንተ ነው። ይህ ሁሉ ሆደ ባሻ ጨርቁን ጥሎ ያልሄደው፣ ይህ ሁሉ ምስኪንን ባው የሚታበሰው ባንተ ነው። አፍቅሮ ጥላቻን አምኖ ክህደትን የሚያስተናግደው እንደገና ወደ ቀልቡ የሚመለሰውም ባንተ ነው። ለቤተሰሪው ምሰሶን የምትይዝለት፣ ጠባቂውን የምትጠብቅለት፣ ለአፍቃሪው ፍቅር የምትሰጠው፣ ሰውን ለልጁ ደግ ያደረግከው ይህ ሁሉ ባንተ ነው። በአደጋ ውስጥ በሰላም የምንጓዘው፣ በሞት ጥላ ሀገር ውስጥም የምንጠበቀው፣ በድካም ሕይወት ዛሬም አለው የምንለው ባንተ ነው። ድሀ አደጉ የማይሞተው፣ ጎዳና የወደቀው እንቅልፍ የሚያገኘው ባንተ ነው። የጨለመው ቀን እየፈካ ተስፋ እንደገና የሚያበራው ባንተ ነው። ያለ አጥር የምንጠበቀው፣ ያለ በር የምንከለለው አማኑኤል ሆይ ባንተ ነው። አንተ የሰጠህንን ማንም አይነጥቀንም፣ አንተ ከልክለህንም ማንም አይሰጠንም። ይህንንም የምንናገረው ባንተ አቅም ነው። የሰጠህንን ዘመን አቤቱ ሆይ እንደ ቸርነት ለበረከት አድርገው። ሰምተህ የምትረዳ የዘላለም አምላክ፣ አይተህ የምታነሳ የእስራኤል አምላክ እግዚአብሔር ሆይ በዘመናችን እንደሚያውድ ዕጣን ኑሯችንን ያጣፈጥክልን፣ በመንገዳችን እያበራ የቀደምክልን፣ ጨለማና እንቅፋት በሆነብን ነገር መሰናክሉንም አንተ አንስተህ ስላሳለፍከን ጌታ ሆይ እጅግ እናመሰግንሃለን። እንደ ምሕረትህ ታላቅነት ብዙ በደላችንን ይቅር ስላልክ፣ ተራራ የሆነብንን ነገር እየደለደልክ፣ ልባችን ሲታወክ ሰላምን እየሰበክ የዛሬ ሰው ስላልከን እናመሰግንሃለን። ሰውን በመውደድ የታወቅ እግዚአብሔር ሆይ የተፈራ ግርማዊ የተወደድከ ሞገሳዊ ሆይ
ዓይን አይቶ ጆሮ ሰምቶ ባዘነበት ሁሉ ይቅርታ እንድታደርግልን መዓትህን በምሕረትህ ቁጣህንም በትዕግስት እንድትለውጥልን አቤቱ እንጠይቃለን። የሰው ዘር ሁሉ እየተጨነቀ ያለውን በሕይወቱ ውጣ ውረድ የሚያልፈውን በሕመም በሰቆቃ በረሃብ በስደት ያሉትን ሁሉ ዛሬ ጌታ ሆይ ሁሉን በምትደግፍ ሁሉም በምታጠግብ እጅ ደግሞ እንድትጎበኛቸው እንለምንሃለን። ምን ይዤ በፊትህ ልቅረብ የሚለውን በራሱ አፍሮ የሸሸውን ሁሉ አንተ የንስሐ መንፈስ ሰጥተህ በይቅርታ ደግፈ ከሩቅ የሚመጣውንም ልጅህን ሩጠህ ተቀበለ የቆሸሸውንም ልብሱን አውልቀህ በኪዳነ በእረፍት በቅዱሳት ምስጢራት ሁሉ ሕይወትንና እረፍትን እንድትሰጠው አቤቱ ሆይ እንጠይቃለን። ስለ ቸርነትህ በተሸነፍንበት ነገር ማሸነፍን በደከምንበት ነገር መበርታትን ለባሪያዎች አድለን። የሰጠህንን ዘመን ሁሉ ባርክልን፣ ከክፉ ሁሉ አድነን። ያንተ ጣት ያንተ እጅ ያንተ ክንድ ከኛ ጋር ትሁን። በጨለማ ውስጥም መሻገርን በጦርነት ውስጥም በሰላም ማለፍን በወጀቡ ውስጥም ባንተ ተሳፍሮ ማምለጥን ለባሪያዎች አድለን። ከምንሰማው ከምናየው መከራና ፈተና በቸርነት ጋርደን። ክብርም ያንተ ነው፣ መንግስትም ያንተ ነው፣ ኃይልም ያንተ ነው፣ ስልጣንም ያንተ ነው። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዓለማት በፊት የነበርክ ዓለማትንም አሳልፈ ለዘላለም የምትኖር ሕያው ጌታ አንተ እናመሰግንሃለን። በቸርነት የማይገባንን እየሰጠ በአባትነትህም እየተንከባከብክ በእረኝነትህም ነፍሳችንን እየመለስክ ፈልገህ ስላገኘህን ተመስገን። እግዚአብሔር ሆይ በሚያስፈልገን ነገር ሁሉ ስለሞላህልን ተቀያያሪ የሆነውን አመላችንን ሁሉ ስለታገስክልን በይቅርታህና በምሕረትህ ብዛት የዛሬ ሰው ስላልከን ተመስገን። የፊትህን ብርሃን የምንፈልግ ከእጅ በረከት ለመጥገብ በክንድህም ረድኤት ለመታገዝ አንተን ተስፋ የምናደርግነንና ባሪያዎችህን በመልካም አስበን። እስራኤልን ቀይ ባህር ከፍለህ ዮርዳኖስን ገስጸህ ኢያሪኮን አፈራርሰህ ባለ ርስት ያደረግ የያዕቆብ አምላክ እንደ ቀይ ባህር የተንጣለለውን አቤቱ ሆይ የትውልድህን መከራ ሁሉ እንድትከፍለው እንደ ዮርዳኖስ የሚያገሳውን አላሳልፍ የሚለውን የፈተናውንም ቀን የሚተናነቀውን የመጨረሻውን ትግል ድል እንድትነሳው እንደ ኢያሪኮ አፍና አፍንጫውን ያጣንለትን የሚገዳደረውን መከራ ድብልቅልቅ ያለውን ጉዳያችንን ሁሉ በስመ ኃይል በደም ጉልበት እንድታፈራርሰው እንማጸናሃለን። አቤቱ ሆይ አንድነትን እንድትሰጠን ሕዝብህን እንድትባርክ በመውጣት በመግባት አንተን የምናንጸባርቅ አንተን ለዓለም የምናሳይ የክብርህ መገለጫዎች ምድራዊ ኪሩብ እንድታደርገን እንለምንሃለን። አዎ ጌታ ሆይ ከሩቅ አገር የጠራህን በፍቅር ገመድ የሳብከን በትከሻ ላይ የሚያሳርፍከን በልብህ ርስት የሰጠህን በሚያጽናና ቃል የተናገርከን መልካሙን ገበታ ንጹህን ምንጭ የጠቆምከን ጌታ እግዚአብሔር ሆይ ምስጋና ላንተ ይሁን። እንደ ወጣንና እንደ ባዘን እንዳንቀር የሲኦል ራት የዲያብሎስ መቀለብ እንዳንሆን ባዳኝነት በቤዛነት ስለረዳህን የአዳም መድኃኒት የሰው ልጆች ሁሉ ፈዋሽ እግዚአብሔር ሆይ ምስጋና ላንተ ይሁን። ትክክል ነን ብለን በጠፋንበት ዘመን ሁሉ እኛን ለማስተማር ሳትደክም ስላቀናህን ቅኑን መንገድ ስላሳየህን ሕይወትን በዚህ በኩል ነው ስላልከን በእውነት ምስጋና እናቀርብልሃለን። የተወደድክ አምላካችን ሆይ በጻድቅ ፍርድህ ስለታደግካቸው ጌትነትን ስለገለጥክባቸው እግዚአብሔር ይረዳኛል ብለው ተስፋ አድርገው ስለደረስክላቸው ሰዎች ሁሉ ምስጋና ላንተ ይሁን። አንተን በጽድቅ የማያውቅህ
አንተም በፍርድህ ማወቁ አይቀርምና ፍጥረት ሁሉ ካንተ ተለይቶ አይቀርምና ለጽድቅ መባነንን ስጠን። እንደ ቸርነትህ በራስህ ፍቅር ስለወደድከን በራስህ መስዋዕትነት ለመንግሥትህ ለርስትህ ስላበቃህ እናመሰግንሃለን። በእውነት እንወድ ዘንድ አንተን መውደድን በእውነት እናምንህ ዘንድ አንተን ማመንን እባክህ አድለን። ለዘመናችን መብራት፣ ለቤታችን ሰላም፣ ለኑሯችን ሁሉ አቅም እንድትሆን አቤቱ እንጠይቅሃለን። አዎ ጌታ ሆይ ለሰው የማይቻለው ለአንተ ግን ቀሊል የሆነ ከሰው ቃል ይልቅ ያንተ ቃል የሚበረታ ከሰው ጉልበት ይልቅ ያንተ ጉልበት የሚያሸንፍ ጌታ እግዚአብሔር ሆይ በእውነት እጅግ እናመሰግንሃለን። ስለተፈጸመ ተስፋችን፣ ስለሰመረ ጸሎታችን፣ በፊትህ ስላረገ መስዋዕታችን ተመስገን። ብቻችንን እንወጣ ዘንድ ስላልተውከን፣ በመውጣታችን ስለቀደምክልን፣ በመግባታችን በራችንን ስለቆለፍክልን፣ ወርወሪያውንም ጽኑ ስላደረክልን እናመሰግንሃለን። ያልተደፈርነው አጥር ቅጥር ስላለን ጠባቂ ሹመኛም ስላለን አይደለም። አንተ ጠባቂያችን፣ አንተ ትጉህ እረኛችን ስለሆንክልን ነው። በስውር እየመከርከን በአደባባይ የምታከብረን፣ በስውር የለመነውን በአደባባይ የምትመልስልን፣ ከሰሙን ይልቅ የሰማህን ከተወዳጁን ይልቅ የቀረብከን አንተ ነህ። እንደኛ ያለ ሞልቷል፣ እንዳንተ ያለ ግን አይገኝም። አቤቱ አሁንም ይቅር እንድትለን የጉብኝትም ዘመን እንዲሆንልን በየስፍራው ስለሚወድቁት ወገኖቻችን፣ ስለሚፈሰው የንጹሐን ደም፣ ስለሚጨነቁ ድሆች፣ ፍርድ ስላጡ መበለቶች ሁሉ አቤቱ አዘኔታ ከሰማይ እንዲሆንልን እንጠይቃለን። ልባችንን በመንፈስ ቅዱስ እንድትገዛ፣ ቀንበራችንን እንድታነሳ፣ ስራታችንን እንድትፈታ፣ ሸለቆችንን እንድትሞላ፣ ጓዳችንን እንድትፈውስ፣ በምንልበት ሁሉ ፈውስን እንድታደል እንለምንሃለን። ጌታ ሆይ ብልና ኩብኩባ የበላቸውን እነዚያን ዓመቶቻችንን በቸርነት አድሳቸውና የካሳ ዘመን ለባሪያዎች እዘዝልን። ጨለማ የማያሸንፍ እውነተኛ የሕይወት ብርሃን የሆንክ የመጽናናት አምላክ ሆይ ባሪያዎችን አበርትተህ አጽንተህ አጽናንተህ የዛሬ ሰው ስላልከን ምስጋና እናቀርብልሃለን። ጌታ ሆይ በተከፋንበት፣ ባዘንበት፣ በተጎዳንበት ነገር ሁሉ በእናቱ እቅፍ እንዳለ ሕፃን ስላባበልከን፣ አይዟችሁም ስላልከን፣ የተሻለ ቀን እንዳለ በተስፋ ስላበሰርከን፣ ነፍሳችንንም በሰላም ስላሳደርካት እናመሰግንሃለን። የተወደድክ አምላካችን ሆይ ያዘኑትን፣ የተሰበሩትን፣ በብዙ የሕይወትና የኑሮ ውጣ ውረድ ውስጥም የሚያልፉትን ሁሉ አቤቱ አስብልን። የዘላለም አምላክ እግዚአብሔር ሆይ ስንቱን ታሪክ ያሳለፍክ፣ ስንቱን ጦረኛ ቁም ያልክ፣ ስንቱን ትዕቢተኛ ያዋረድክ፣ ስንቱን ነፍሰ ገዳይ የገደልክ፣ ከችግራችን በላይ ባለ አቅም ባስጨነቀን ነገር ላይ ጌታ የሆንክ እግዚአብሔር ሆይ እባክህ የአልቃሾች እንባ ወደ ዙፋን ዛሬ የሚድረስ ስሜትና እውነት ቅዱስና ርኩስ በተቀላቀለበት በዚህ ዘመን የሚያዋጣን አንተን ብቻ መከተል ነውና እባክህን በቀደምክበት አስከትለን። ልባችን በአለቱ ቃል ላይ መስረትልን። እንደ መስኖ ውሃ በየመንገዱ እንዳንቀየስ፣ ብልጥ እንዳይመራን፣ አፈቅቤ እንዳያቀልጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ አንተ ብቻ ምራን። እንዳልታመመ አድርገህ ፈውሰን፣ እንዳልበድል አድርገህ ማረን፣ እንዳልደከመ አድርገህ አበርታን። ይህ ሁሉ ወፈ ሰማይ በልቶ የሚያድረው ባንተ ነው። ይህ ሁሉ ሆደ ባሻ ጨርቁን ጥሎ ያልሄደው፣ ይህ ሁሉ ምስኪን እንባው የሚታበሰው ባንተ ነው። አፍቅሮ ጥላቻን አምኖ ክህደትን የሚያስተናግደው እንደገና ወደ ቀልቡ የሚመለሰውም ባንተ ነው። ለቤተሰሪው ምሰሶን የምትይዝለት፣ ጠባቂውን የምትጠብቅለት፣ ለአፍቃሪው ፍቅር የምትሰጠው፣ ሰውን ለልጁ ደግ ያደረግከው ይህ ሁሉ ባንተ ነው። በአደጋ ውስጥ በሰላም የምንጓዘው፣ በሞት ጥላ ሀገር ውስጥም የምንጠበቀው፣ በድካም ሕይወት ዛሬም አለው የምንለው ባንተ ነው። ድሀ አደጉ የማይሞተው፣ ጎዳና የወደቀው እንቅልፍ የሚያገኘው ባንተ ነው። የጨለመው ቀን እየፈካ ተስፋ እንደገና የሚያበራው ባንተ ነው። ያለ አጥር የምንጠበቀው፣ ያለ በር የምንከለለው አማኑኤል ሆይ ባንተ ነው።
አንተ የሰጠህንን ማንም አይነጥቀንም፣ አንተ ከልክለህንም ማንም አይሰጠንም። ይህንንም የምንናገረው ባንተ አቅም ነው። የሰጠህንን ዘመን አቤቱ ሆይ እንደ ቸርነት ለበረከት አድርገው። ሰምተህ የምትረዳ የዘላለም አምላክ፣ አይተህ የምታነሳ የእስራኤል አምላክ እግዚአብሔር ሆይ በዘመናችን እንደሚያውድጣን ኑሯችንን ያጣፈጥክልን፣ በመንገዳችን እያበራ የቀደምክልን፣ ጨለማና እንቅፋት በሆነብን ነገር መሰናክሉንም አንተ አንስተህ ስላሳለፍከን ጌታ ሆይ እጅግ እናመሰግንሃለን። እንደ ምሕረትህ ታላቅነት ብዙ በደላችንን ይቅር ስላልክ